ስለ አስሩ የዙልሒጃ ቀናቶች እየዳሰስነ አራተኛውን ደረጃውን እያወሳን ነበር ያቆምነው። ክፍል ሁለቱን ቀጥለናል። ይህ እነዚህ አስር ቀናቶች አላህ ዘንድ ትልቅ ቦታ የተሰጣቸው ናቸው። አፍደሉ አያም ዱንያ፣ ከዱንያ በላጭ ቀናቶች ተብለዋል። እነሱንም ያህል ነገር የለም። አራተኛውን ደረጃ እብኑ ሐጀር እንዲህ ሲሉ ያብራሩልናል። ወለዚ የዝሃሩ፣ ግልጽ እንደሚሆነው አነ ሰበበ ፊ ኢምቲያዚ ዓሽሪ ልአዋኢል ምን ዚል ሕጃ ልእጅትማዕ ኡማሃት ልዒባዳት ፊህ፣ እነዚህን አስር ቀናቶች ለየት የሚያደርጋቸው የአምልኮ እናት የሚባሉት የዲኑ ምሰሶ የሚባሉ አምልኮዎች በእነዚህ ቀናቶች ውስጥ መተግበራቸው ነው። ምን ሰላትን ሶላት አለ እሱ ውስጥ፣ ወሐጅን ሐጅ አለ፣ ወሰደቀትን ሰደቃ አለ፣ ወስያምን ጾም አለ፣ ወሰደቀትን ሰደቃ አለ፣ ወዱሕያው አለ። እነዚህ ሌላ ወራቶች ውስጥ በዚህ መልኩ አታገኛቸው። ሁሉም ሊኖሩ ይችላሉ፣ ሐጅን ግን ላታገኘው ትችላለ። የታወቀ የተገደበ የራሱ ቀን ስላለው አምስተኛ ደረጃውን እንጥቀስ። በእነዚህ ቀናቶች ውስጥ የሚተገበሩ ድርጊቶች ተወዳዳሪ የላቸውም። አላህ ዘንድ በጣም የተወደዱ ስራ ማለት በእነዚህ ቀናቶች የምትሰራው ስራ ነው። ከማ ፊ ሙስሊምን ምን ሐዲስ የአብዱላህ ብን አባስ ባስተላለፈው ሐዲስ ላይ የኩሉ ነቢዩ ስ ላ ሰለም ማ ምን አያምን አልዓመሉ ሳሊሁ ፊህነ አሐቡ ኢለላህ ተዓላ ምን አያም ልዓሽር ዝልሕጃ። አላህ ዘንድ ስራዎች በጣም የሚወደዱበት ቀናት ቢኖሩ ዓሽሩ ዝልሕጃን የሚያህል ቀን የለም አመቱ ውስጥ ይላሉ። አላህ ስራን ስትሰራ በጣም የሚወድበት ቀናት ማለት የዙልሕጃ ቀናቶች ናቸው። እነዚህ አስር ቀናቶች ናቸው። እነዚህ የሚወዳደር የለም። በረመዳን ቀናት ከምትሰራው ስራ በላይ በእነዚህ አስር ቀናቶች የምትሰራው ስራን የሚወዳደር የለም። ረመዳን ላይ ዓሽሩ ለአዋኺር ሚን ረመዳን፣ የመጨረሻ አስር ቀናቶችና ዓሽሩ ለአዋኢል ሚን ዚል ሕጃ፣ ከዚል ሕጃ ደግሞ መጀመሪያ ላይ ያሉ አስር ቀናቶች ትልቅ ቦታ ይሰጣቸዋል። ከሌሊት ለይለቱል ቀድር ትልቅ ቦታ ሲሰጠው፣ ከዱንያ ቀናቶች ውስጥ ደግሞ የውም ዓረፋ ሐጃጆች ዱዓ ሲያረጉ የሚውሉበት እኛ ጾመን የምንውልበት ዘጠነኛውን ቀን ደግሞ የሚያህል ቀን የለም። ከሌሊት ለይለቱል ቀድር ከቀን የውም ዓረፋ ትልቅ ቀን ነው። ገረማችሁ እንደ ሐዲሱ ከረመዳን ቀን ይበልጣል ስላችሁ ናም ሰሃቦቹም ተገርመው ጥያቄ አቅርበዋል። ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ ወጦ መጋደል እንኳን ቢሆን አሏቸው ለነቢዩ ስ ላ ሰለም። ትልቅ መረጃ ይዘው ቀረቡ። ዚርወቱ ሰናም ልእስላም፣ የእስልምናን ሻኛ እንደ መረጃ ቀረቡ። አንድ ሰው ወጦ መፋለምም ቢሆን አሏቸው። ቃል ወለል ጂሃዱ ፊ ሰቢልላህ፣ በአላህ መንገድ መጋደል እንኳን ቢሆን ሌላ ወር ላይ የምትሰራው ከነዚህ ሰራቶች ስራ ጋር አይወዳደርም። ኢላ አሉ ረጅሉን ኸረጀ ቢነፍሲህ ወማሊህ ثم لم يرجع من ذلك بشيء። አንድ ሰው ታጥቆ ለውጊያ ወጦ በነፍሱም በንብረቱም ተሰውቶ የቀረ ሰው ሲቀር እንጂ አሉ። በእነዚህ ቀናቶች ውስጥ የሚሰራን ስራ የሚያህል የለም። ታላላቅ የተከበሩ ቀናቶች ናቸው። አላህ ከሚጠቀሙባቸው አድርገን። ይህን ሐዲስ ያስተላለፉት ከብኑ ዓባስ ማ ሚን አያሚን አልዓመሉ ሳሊሁ ፊህነ አሐቡ ኢለላሂ ሚን አያሚ ልዓሽር ዘልሕጃ የሚለውን ሐዲስ ያስተላለፉት ሰዒድ ብን ጁበይር፣ እነዚህ አስር ቀናቶች ሲገቡ በአምልኮ ይበረቱ ነበር፣ ትኩረት ይሰጡ ነበር፣ ሰው አግኝቶ ለማናገር እስኪያጣቸው ድረስ። ሱብሓነላህ። ወስያም ለህዝብ እንዲህ ብሎ ያስተላልፋሉ፣ ላ ቱጥፊኡ ሱሩጀኩም አያም ልዓሽር፣ በእነዚህ አስር ቀናቶች ውስጥ ሻማዎቻችሁን መብራቶቻችሁን አታጥፉ። ኪናያ አነጋገር ነው። በዒባዳ አሳልፉት፣ አትኩሮት ስጡት ይሉናል። ታዲያ እኛም በእነዚህ ቀናቶች ውስጥ በዒባዳ መጠንከር ይኖርብናል። ምን ምን ዒባዳ እንበል በሶስተኛው ክፍል እመጥላችኋለሁ። ሰለላሁ ሰለም ወባረከ አላ ነቢይና መሐመድ።